የፌደራል መንግስት ለራያ ህዝብ አማራዊ ማንነት ህጋዊ እውቅና እንዲሰጥ የአላማጣ ራያ አላማጣና የራያ ባላ ነዋሪዎች በሰላማዊ ሰልፍ ጠየቁ። ነዋሪዎቹ በሰላማዊ ሰልፋቸው አማራንን እንጂ አማራ እንሆን አላልንም፣ በጦርነቱ ምክንያት ታፍነው የተወሰዱ የአላማጣ የራያ አላማጣ የራያ ባላና የአካባቢ ነዋሪዎች በአስቸኳይ ይፈቱ የሚሉ መልእክቶችን አስተላልፈዋል። ነዋሪዎቹን ባላለም እያነጋግሯቸዋል። ቀጥሎ ይቀርባል። ይህ ጥያቄ የዛሬ ብቻ አይደለም፣ ለዘመናት የተጠየቀ ጥያቄ ነው። ተወልጄ እስከማደርግ ድረስ ያለ ጥያቄ ነው። ዞሮ ዞሮ ይሄ ጥያቄ እኛ የምንጠይቀው አዲስ አማራ እንሆን ሳይሆን አማራ ስለሆን ከድሮ ከጥንቱ ወደ ማንነታችን ይመልሱን፣ የፌዴራል መንግስትም ይስማን፣ ህዝብም ይስማን፣ የሚመለከተው አካል እንዲሰማን ጥሪያችንን በተደጋጋሚ አቅርበናል። መንግስት አይን ብቻ ሳይሆን ጆሮም እንዲኖረው ነው እየጠየቅን ያለ ነው። ለ27 ዓመት ተገፍተን ተቸግረን ያለ መብታችን ይከበርልን። አሁን ይህ አጋጣሚ ብዙ የአማራ ደም የፈሰሰበት ነው። እኛ ግን መንግስት መሰላችን ይከበርልን፣ አሁን በአፋጣኝ መልስ ይምጣልን ነው የምንለው። እኛ መንግስት ህጋዊ እውቅና ይስጠን፣ አማራ ነን፣ ድሮም አማራ ነን፣ አሁንም አማራ ነን። በአማራነታችን አንደራደርም። የ30 ዓመት ጥያቄያችን ነው። ህጋዊ ይሁንልን ነው እንጂ ያው ማንነታችን እውቅ ነው፣ አማራነታችን አሁን አይደለም። አሁን አላማችን እኛ የምንፈልገው ምንድነው? ራያ ቶሎ ብሎ ምላሽ ይስጠን የፌደራሉ መንግስት፣ በመብታችን ቶሎ ይረጋገጥልን፣ አማራነታችን ነው። ጠቅላላ ትግሬ ሆኖ አያውቅም ራያ። ራስ በራሳችን መተዳደር ጀምረናል። ከጀመርን አንስቶን ግን የፌዴራል መንግስቱም ብዙ ትኩረት ባለመስጠቱ ብዙ የፍትህ አገልግሎት ሰጪ ተቋማት የሉም። በብዙ ያው በባህላዊ መንገድ ነው አብዛኛውን ጊዜ እየገለጽን ያለ ነው ወይም እየተዳደርን ያለ ነው። ምክንያቱም ይሄ ወረዳ በጀት አልተበጀተለትም። ትግሬ አይደለንም። ትግሬ ሆነንም አናውቅም፣ ልንሆንም አንችልም። እኛ የማንነት ጥያቄያችን አማራ ነው። የተወሰደብን የተፈጥሮ ማንነታችን ይመለስልን ነው እያልን ያለ ነው። አማራዎች በማንነታችን አንደራደርም።